እንዴት ናችሁ? የዩቲዩብ ቤተሰቦች ሁላችሁ በያላችሁበት ሰላማችሁ ይዛ እንኳን ወደ የግል ዩቲዩብ ቻናል በሰላም መጣችሁ። ቻናሌን ሰብስክራይብ አድርጉ። እንግዲህ የምሰራው የተለያዩ አትክልቶችና በግቢያችን ውስጥ የምናገኘው የምንጠቀመው የምንበላው ተፈጥሯዊ ናቸው። ሁሉም ኦርጋኒክ ናቸው፣ ምንም ኬሚካል የላቸውም። እና ዛሬ ወረጋነ ወይም ደግሞ ግሬቭ ሊብስ የምታውቁት የወይን ቅጠል እሱን ልሰራ ነው። እንግዲህ እሱን ስንሰራ ብዙ ቅመሞች የምንጠቀመዋለን፣ ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ ቅመማ ቅመሞች፣ እንዲሁም ደግሞ ክዝብራ፣ የድንብላል ቅጠሎች፣ በግዳውነስ፣ ሽብንት፣ ናና እንጠቀማለን። እንዲሁም ደግሞ አረንጓዴ ሽንኩርት እንጠቀማለን። ከግቢ ውስጥ ዛሬ ከቲማቲም ውጪ ሁሉም ነገር አለ። ዛሬ ከግቢ ቆርጬ ነው የምሰራው እና ስቆርጥ አሳያችኋለሁ። እንግዲህ በጣም ደስ ብሎኝ ነው በኋላ ስሰራውም ደስ ብሎ ነው የምሰራው። ስጠቀሙም እንግዲህ ከሰራችሁት ነገር ተጠቅማችሁ የሰራችሁት ነገር ደርሶላችሁ አፍርቶ እንደዚህ ጥሩ ግሪን ሆኖ አይታችሁት ደግሞ ለምግብነት ስትጠቀሙት በጣም ደስ የሚለው ሰዎችም ወደውት ነው የሚበሉት። እኔም ደግሞ በስራዬ ደስ ብሎ እኔም እየተማርኩበት እየሰራሁም እየተመገብንም ነው። እንግዲህ ብዙዎቻችን በረንዳ ግቢ ያለን እንደምለው ሁሌም እንደምናገረው ቪዲዮ ላይ ባለን ቦታ የተለያዩ ነገሮችን ለእኛ የሚጠቅሙ አትክልቶችን መስራት እንችላለን፣ መመገብ እንችላለን። እኛም ግቢያችን ውብ ሆኖ አምሮ ግሪን ሆኖ እየበላን ጤንነታችን እየጠበቅን ከኬሚካል ነፃ የሆኑትን ምግቦች እየበላን ወጪ የምንቆጥባለን። ግቢያችንም አስውበን የሚጠቅሙ ዛፎችን የሚጠቅሙ ነገሮችን ብንተከል እንጠቀማለን ማለት ነው። እንግዲህ ወደ ቆረጣ ልገባ ነው፣ አብራችሁ ሆኑ። ከክዝብራ ጀምራለሁ። እንግዲህ ከሽብንት ውጭ ሌላውን ነገር ስጠቀም ስቆርጥ ታያላችሁ ማለት ነው። ያው ስላልቆረጥኩት ቢጫ ሆኗል። ያው ቆርጣለሁ። ያው ኖርማል ከገበያ ተገዝቶ እንደምታጸዱትም የደረቀውን ነገር አጸዳለሁ። ለምንድን ነው በደንብ እስኪያድግልኝ ብዬ ነው ያልተጠቀምኩት ቶሎ በወቅቱ። ስለዚህ ይሄ ቢጫ ከሆነበት ጋር ካለማጨደ የተነሳ ነው እንደዚህ ሆነው። ቆይ ቁጭ ልበል እንዲመች። ያው እንደምታዩት በጣም ያማረና ደስ የሚል ነው። አሁን ምን ላይ ነን? ኩዝብራ ላይ ነን። ቢጫውን እንጥላለን። ይሄን ነገር ፍሬውም እኮ ለዳቦ ቅመም ውስጥ ይገባል። እዚህም ደግሞ ለተለያየ ነገር እንጠቀምበታለን። ይሄ ቢጫውን እንጥላለን። አረንጓዴውን እንጠቀማለን ማለት ነው። በዚህ አድርገነው ልክ ከገበያ እንደ ስትገዙ እንደምታጸዱት ይጸዳል። እዚህ አረንጓዴው ብቻ ነው የምንጠቀመው። እዚህ ጋር መሆንም እድገቱ እንደምታዩት ነው። የሚገርም አስተዳደግ ነው ያለው። የጤፍ አጨዳ አስመሰልኩት። ጤፍ አጭዳችሁ አታውቁም? እንዴት እንደማጭድ አስቡት እስኪ። አንድ ስርነት የራሱ ይበቃናል። አሁን ደግሞ ይሄ የምታዩት ሲጋ በቅዳውነስ ነው። ይህንም እንቆርጣለን ማለት ነው። ያስፈልገናል ለወረጋነት። ዋው! ለሰላጣም እንጠቀማለን። እነኚህ ሁለቱ ልዩነት አላቸው። ይሄና ይሄ ልዩነት አላቸው። ስለዚህ ተቃራኒ እናስቀምጠዋለን። እስኪ ከበዛበት ጋር ለጠቀ ልቀንስ ቦታ እንዲላክ ሰላጣ እዚህ ጋር አለ። ዋው! ሰላጣ አለ እዚህ ጋር። ይሄ እንግዲህ መሬት ላይ የተዘራ ነው። በሃይላንድ የዘራሁትን ወደፊት አሳያችኋለሁ። አሁን ደግሞ ሽብንት፣ እንስላል ነው የሚመስለው ይሄ፣ ግን ሽብንቱን እንትን አንልም፣ ልክ እንደ እዚህኛው አናጭደውም። ለምን? ሊቡን እንተውለታለን። አያችሁ ታረለ። ይሄ አሁን አንድ ነው የምንቆርጠው፣ እንደዚህ ቅጠል ቅጠሏን ነው። ለምን? እያፈራልን እንዲሄድ። ይሄኛው ግን አንዴ ከተቆረጠ ስለማይወልድ
ይሄኛው ግን ቀጣል ቀጣሏን ብቻ እንጠቀማለን። ኦ ሽታው ማዛ እኮ ነው፣ በጣም ነው ደስ የሚለው የሽታው። እና ይሄ እንደዚህ እንደዚህ ነው የሚቆረጠው፣ ይጭድ ጭድ አይደረግም ማናቱ። ጉንፋን ስለያዘኝ ነው ይቅርታ። በቃ ይሄ ነው አጆለብኝ እኮ በጣም ስለሚያምር በጣም የሰራችሁት ነገር እኮ ለመቅጠፍ በጣም ነው የሚያሳስበው። አይገርምም? አሳሳይ። በቃ የቱን ቀጥፌ የቱን ልተው እያልኩኝ እያየሁት ነው። በጣም ነው የሚያምረው። ናናም እንጠቀማለን፣ ናናም እንጠቀማለን። ናና ሁለት አይነት ናና ያለን። ናናም እንደዚህ ነው የምንቆርጠው። እንደዚህ አናቱ እንደዚህ አላለን፣ እጭድ እንዲያበቅልልን እንደዚህ እጅብ ካለበት ቦታ ይዘን አናቱ እንደዚህ እንደዚህ። ከቂጡ ስር ከቆረጥነው አይወልድም። እንደዚህ ከቆረጥነው ግን እንደምታዩት ሄድ ብቻ ነው። እንዴት አባቱ ሽታው ደስ ይል መሰላችሁ? አያችሁት እንዴት እንደተኛ? ድጋፍ ቁመት ቤት አንዱ እንደዚህ ነው የያዘው። ግን እኛ የምንቆርጠው እንደዚህ ስለሆነ እዚህ ጋር ያለው ብቻ ነው። እንደዚህ አሁን ይሄ ይወልዳል ማለት ነው። ልክ እንደ ነው እንደ ማዳቀል ነው የምንቆርጠው። አያችሁት እንዴት እንደሚያምር? ከዛ ናሊያ ሳውዲየን ተውጋ ጎ ሂጂ ደግሞ የሳውዲያው ነው። አይበቃኝም? ይበቃኛል። አይበቃም? እንዲ ለአንድ ወረጋ ነው ለአንድ የወይን ቅጠል መጠቅለያ አይበቃም? እዚህ ይሄ እንደዚህ አድርገናል። ይሄን የምጨምርበት ትንሽ ቢጫም እየሆነ ስለሆነ ልጨምርበት ትንሽ። ያጣፍጠዋል እኮ ጣዕሙን ይሰጠዋል። በጣም የሚጥም ጣዕም ይሰጠዋል። እንግዲህ ከግቢያችሁ እንደዚህ ሰርታችሁ ተጠቀሙ ያላችሁ ወደፊት። ወይኔ የነቀልኩት አንዱ ነው ይገርም። በስህተት ነው በሚስቴክ ነው የነቀልኩት። በቃ ግራ ገባኝ። እውነት መቁረጥ አቃተኝ። በተለይ ይሄኛውን አቃተኝ መቁረጥ። በቃ ው በጣም ነው የምወደው። እና ዛሬ ያበደና የተዋጣለት ምግብ እንደሚሆን ተስፋ አደርጋለሁ። እንግዲህ እንደምታዩት ዛሬ ከግቤ ነው እነኝን አራት አንድ ሁለት ሶስት አምስት ሁለት አይነት ናና ሽብንት ኩዝብራ በቅዳመስ አምስት አይነት ይህን እንግዲህ ያው እንደምታዩት ለወረጋ ነቢ ነው የምጠቀሙ ማለት ነው። ወረጋ ነቢን ከዚህ ሰራለሁ። በሳላክ ደር አረንጓዴ ሽንኩርት እንጥቀፍ። ኦኬ ከመሆን አረንጓዴ ሽንኩርት ያስፈልገናል። እንቀጥፋለን ማለት ነው። አረንጓዴ ሽንኩርት እንጥቀፍ። ተወጋ ድመቷ ራሱ በጣም ነው የምትዝናናበት። አይገርምም? አረንጓዴ ሽንኩርት ቀጠፍን ማለት ነው። ስድስት አይነት ነገሮችን ከዚህ ግቢ ውስጥ አግኝተናል። ይህንን እንግዲህ ያው ለእንትን እንጠቀማለን፣ ለወረጋነብ ማለት ነው። ለወረጋነብ ከቲማቲም እና ከሽንኩርት ቀይ ሽንኩርት ነጭ ሽንኩርት እንጠቀማለሁ። ቲማቲም ቤት አለ እዛ ጋር ለመሰለ አቡዋ ቲማቲም አፍርቷል እና መጠቀም ትችላላችሁ ማለት ነው። እንግዲህ እንደወደዳችሁ ተስፋ አደርጋለሁ። ሁላችሁም በግቢያችሁ ባላችሁ በፕላስቲክ በሆነው ነገር እንደዚህ መትከል ትችላላችሁ። ምክንያቱ ባዶ መሬት ያላችሁ ቶርና ነው፣ ሌላው እንዳለ ነገር ግን ያው በፕላስቲክ ተጠቅመን ከግቢያችን መብላት እንችላለን።
ማየት ማመን ነው። ስለተከታተላችሁኝ አብራችሁ ስለነበራችሁ አመሰግናለሁ። ላይክ አድርጉ፣ ሰብስክራይብ፣ ኮመንት፣ ሼር አድርጉ። መልካም ጊዜ።